በላቸው ባላልነው የመጣውት ከአባያ ነው እግዚአብሔር ያረገልኝ ነገር ከወጣውት ችግር ይልቅ እግዚአብሔርን ለማመስገንና ለእግዚአብሔርን ስራ ለማውራት ግዘን ልውዘድ ላይኛው ግዘን አላባክንም ክብር ለጌታ ይሁን ለክብር አምጡስኪ እግዚአብሔር እንዴ ነው ያደረገኝ ከ2007 ጀምሮ የጡት ካንሰር የሰላም ነገር ሲጀምር ሰላም ላለው ሰው አይታወቅም እዛ አኪም ቤት ምናምን ቦታ ላይ ላሉ ሰዎች ብቻ ነው የሰላም ነገር የሚታወቀውና የካንሰር በሽታ ማለት የሰደድ እሳት ነው በቃ መወራት አይቻልም ግን አሁንም ቢሆን አላቃጥልም ጊዜን የበሽታውን ጥንካሬ አላወራም የእግዚአብሔርን ጀግንነት ግን አወራለሁ ለጌታ ክብር ጨብጨባ ለታ የቆየ የዘገየ አይደለም ትላንትና ባለፈችው በሰኔ ወር ነው ገስታውስ የገባሁት የእግዚአብሔር ሰው በኢስቲንፋስ ብቻ ሁለት ቃላት ብቻ ነው የተናገረልኝ ትበቃ ያለሽ ሆኖልሻል አለኝ አሜን ብዬ ወጣሁ ሁለት ቃል ብቻ በዚህ አጋጣሚ መናገር የምፈልገው ነገር በተለያየ ክሊኒክ ብትገባ እንኳን ካርድ ለማውጣት የምንሰጠው ብር አይሆንም ለዛ ገስታውስ ምን ከፍለው ኤግዛክትሊ በቃ ለካርድ አይሆንም ስለዚህ ይባካችሁ ሰው የሆናችሁት በዚህ አጋጣሚ ሪስፖንሰርም አርጋለሁ በሄርኩበት ቦታ በህወቴ በኖርኩበት ቦታ ሁሉ እየመሰከርኩ ይኖራለሁ ብዬ ጽፌ ይዣለሁ ለጌታ ክብር አምጡስኪ ተፈውሽ ያለው ነፃ ወጥች ያለው እኔ እኮ የተፈወስኩት ሰዎች ከእንቅፋት አይደለም ከካንሰር ነው አረ ጉባኤ ለጌታ ክብር ቆሞ ለዚህ ጌታ ክብር ይሰጣል ሃሌሉያ አባ እንደዚህ ያለኩ ነው ያለች ነው እቺ እናት ከ2007 ጀምሮ ኦሬዲ እስከ 5 አመት ከመናምን ነው አሁን 5 አመት ሙሉ በሰውነቴ ካንሰር ነበር የካንሰር በሽታ ደግሞ እንደ ሰደድ እሳት ነው የሚያቃጥለው ያ የሰው ነው የሚያቀው ተሰቃይቻለሁ የተለያየ አክም ቤት ተስፋ የለሽም ተብያለሁ ነገር ግን ተስፋ ለቆረጡት ሁሉ ተስፋ የሚሰጥ አምላክ አለ ብዬ ገስታውስ ገባው ገስታውስ እንደገባው እንደዚህ አለ ትበቅ ያለሽ ሆኖልሻል ብቻ አለኝ አሜን አልኩኝ ከዛ ሰዓት ጀምሮ ካንሰር ሚል በሽታ እኔ የለም ሰላም ሆኛለሁ ተፈውሻለሁ ትላለች ለጌታ ክብር አምጡስኪ ሃሌሉያ ናይስቲ ሶ ሃኪም ቤት የዶ ገንዘም ከፍላ ጡት ለማስቆረጥ ነው ወይ ለመፈወስ ነው ለማስቆረጥ ቢል ከፍሎ ቢል ከፍሎ ያስቆርጣል አካ ብር ከፍሎ ያስቆርጣል አዎ ብር ከፍሎ ያም ለምነው ለፈውስ ሳይሆን ለማስቆረጥ እግር ለማስቆረጥ ማጻን ለማውጣት ጡት ለማስቆረጥ ሰው ወጪ ያወጣል አዎ ለከታ ማንደይ ከታ ባይዲ አና ጤሳ መርክኔ ናይዲ ኤዶስ አንተ ጤሳውካ ሜዲ ሃይት ቱ አኔ ሃይት ለጌታ ክብር ስጡ ጉባኤ ደስ ያለው ሰው ሃሌሉያ ለጌታ ክብር ለታጭምጨባ ደስ ያለው ሰው ኢየሱስ ጌታ ነው አይ ማለ ወይስደ ወለት ሀ በጣም ፈይስደ በጣም ላንተ ጌታ እግዚአብሔር የራስህ የሆነ የሥራ ማኪና አሜን የቤት ማኪና አሜን በጣም ተፈላጊ ሰው ትሆናለህ አሜን ገና ታገለግላለህ አሜን አንተ ድሃ አትሆንም አሜን ሌላ ነገር አለ ከዚህ ውጪ የት ነበረች አላልከኝ አላውቅም ሞኛው አላውቅም አቅጣጫው ተፋብኛል ማታ ከዚህ ሁለት ሰዓት ሆነ በኋላ ነው የወጣሁት ደወለችልኝ ለጌታ ክብር ይሁን ወታለለታለው አልከሰርኩም አላፈርኩም አንተናንተን ብዬ አልከሰርኩም አላፈርኩም የማርያም ልጅ ብዬ በትላንቱ ዛሬ ባሰ ምስጋ በሰን ምስጋ በሰን በሰን ምስጋ በሰን እስ
ምድረበዳውን ሃሌሉያ ላይቭ አፓራቢ ምን አይ ጉድ ነው ሶስ ቀን ሳይቆይ አንድ ቀን ሳይቆይ አሁን ተጸልዮ አሁን እሷ እንዲህ ያለች እኮ ነው እዚህ ጠሯት ማታ አምልኮ ሊያልቅስል ትላንትና ማታ ጸለይክልኝ እንደ ወጣ ደወለች እስቲ አሜን አሜን ላከህይወት ከቃል በኋላና ከቃል በፊት ይለያል ይለያል ልጸልይላችሁ ወይ አ ከእናንተ የራቀው የተኛው ነገር ከዛሬ ማታ ጀምሮ ወደ አንተ ይቀርባል አሜን ወደ እጃችሁ ይገባል ይገባል ወደ እጅሽ ይገባል አሜን ነገር ያማረ ይሆናል አሜን ምርኳችሁ ይመለሳል አሜን አረኩጀ ምጨያ እንዲህ ቢላውራ በአዲስ አመት እንዲህ ነው የምትሆኑት የቀኝንም ትወርሻለሽ ወርሳል የግራውን ትወርሻለሽ አሜን ወደዛን ተሰፋለክ አሜን ወደዛን ተሰፋለክ አሜን ወደዛን ተሰፋለክ እሺ አንዴ እንዲህ አንገ እሺ አንዴ አንዴ ያስማ አንዴ ሀጉጃ አንዴ ያታኔ እሰይ አፖስትል እስራኤል ዳንሳ ጠቅላላ ሆስፒታል የምንሰጣቸው አገልግሎቶች ማንኛውም አይነት ስም ያለውና ስም የሌለው በሽታ ሁሉም በስፔሻሊስትና በሳብ ስፔሻሊስት ብቻ ለጌታ ክብር ጭምጨባ ለታደስ ያለው አድራሻ ለምትፈልጉት አዲስ አበባ ጎላጎላ አክሱም ሆቴል በስተጀርባ ሐዋሳ ዩኒቨርሲቲ ፊት ለፊት በወላይታ ሶዶ ዩኒቨርሲቲ ፊት ለፊት ለጌታ ክብር ጭምጨባ ላብራቶሪ ሲቪሲ ፓቶሎጂ አልትራሳውንድ ሲዲ የለም በኢስቲምፓስ ብቻ ለጌታ ክብር ጉባኤ ቆሞ ለጌታ ክብር ይሰጣል ሁሉ ሰው ለጌታ ክብር ይሰጣል ምሰጠው ሰላም የዘላለም ነው እለልታለሁ ለሴ ሃሌሉያ ማነው ከዚህ ጉባኤ መካከል ካንሰርና ኤችአይቪን መበቀል የሚፈልግ ማነው መበቀል የሚፈልግ በሌላ ቋንቋ በፎስ ቅባት ማገልገል ይፈልጋል ሰው ካለ ጦስ ማዳና አሜን ከዚህ በኋላ በሽተኞች ወደ ኦቶና ሆስፒታል አይሄዱም አሜን